እንግዲህ የኢትዮ ጅቡቲ ሬልዌይ በጣም ጥሩ አሪፍ አድቫንቴጅ አምጥቷል። ስለዚህ እሱን እንዴት አፕላይ እንደምታደርጉ ላሳያችሁ ነው። እንደምታዩት እንግዲህ እዚህ ጋር በጣም ብዙ ኤክስፒሪያንስ ለሌላቸውም ኤክስፒሪያንስ ላላቸውም እንደዛውም በተለይ ለፍሬሽ ግራጁዌት ነው ብዙ ያወጣ። ስለዚህ እሱን አፕላይ ለማድረግ እንዴት አፕላይ እናደርጋለን የሚለው እዚህ ጋር እንግዲህ ቴሌግራም ላይ እንደምታዩት በዚህ መልክ ተቀምጧል። አፕላይ ለማድረግ እንዴት እናያለን የሚለው እዚች ጋር ሊንክ አለች ሬድ ዲቴል የምትላለች እቺ ሊንክ ፕሬስ ታደርጋላችሁ። ማናችሁም በዚህ መልክ ነው አፕላይ ለማድረግ ይሄንን ቴሌግራም ቻናል ላይ ያላችሁ ማለት ነው። ስለዚህ እሷን ፕሬስ አደርገዋለሁ። ሊንኳን ይጭናለሁ። ልክ ሊንኩን ሲጭን ወደ ዌብሳይቱ ወስደኛል። ወደ ዌብሳይቱ ከወሰደኝ በኋላ እኔ ሃው ቱ አፕላይ የሚለው ሁላችሁም ለምሳሌ ይሄኛው ብቻ ሳይሆን ለሌላ ቫካንስም ሃው ቱ አፕላይ የሚለውን ማንበብ ይጠበቅባችኋል። ምንም ኮሜንት ላይ ስለጻፋችሁ ተመዘገባችሁ ማለት አይደለም። ብዙ እኔ ያለው ፌስቡክ ላይም እንደዛውም ቴሌግራም ሌሎች ላይ ግሩፕ ላይ ገብታችሁ ስማችሁን ስልክ ቁጥራችሁ ምናምን ጽፋላችሁ። እሱ ተቀባይነት የለውም። እንዳትሳሳቱ አደራ። ይሄንን ነገር በደንብ ሲሪየስ ነው የምነግራችሁ። ለምን ስልካችሁን ስጽፉ ሌላ አላስፈላጊ ውስጥ ነው የምትገቡት። ለምን ሌላ ሰው እዛ ስልክ ላይ ደውሎ ይረብሻችኋል፣ የማይሆን ነገር ይናገራችኋል። ወይ ደግሞ ስልክ ስራ አግኝቻለሁ ብሎ እንደዚህ ነገር አጋጣሚዎች ስላጋጠመኝ ነው። ስለዚህ እናንተ ይሄ ነገር ኮሜንት ላይ ስልካችሁን ባጽፉ ጥሩ ነው። ማንም አይደውላችሁም፣ እርግጠኛ ነኝ ትክክለኛ ሰው አይደውላችሁም ለመረበሽ ካልሆነ በስተቀር ማለት ነው። ስለዚህ ለመመዝገብ ግዴታ እዚህ ጋር መታችሁ ሃው ቱ አፕላይ የምትል ይሄው እዚች ጋር ለሁሉም ወደ ታች ዝቅ ብላችሁ ነው የምታገኙት። ሃውቱ አፕላይ የምትላለች እዚች ጋር ነው የምትመጡት። ግን ከዚህ በፊት ምንድነው የምታደርጉት? የትኛው አፕሊኬሽን ወይ ደግሞ የትኛውን ቫካንስ ላይ ፖዚሽን ላይ ነው አፕላይ የሚያደርገው የሚለውን ቼክ ማድረግ ይኖርባቸዋል። ወደ በጣም ብዙ ፍራው በዚህ መልክ ነው እዚህ ጋር የተቀመጠው። ከመጀመሪያ ጀምሮ ላሳያችሁ። እዚች ጋር ጆብ ፖዚሽን የምትላለች እነዚህ ፖዚሽኑ ናቸው። ፖዚሽን እናንተን የሚመለከታችሁ ፖዚሽን የትኛው ነው የሚለው ነው። እዚህ ጋር ፖዚሽን አለ። ስለዚህ ከዚህ ወደ ታች ያሉት ፖዚሽን ናቸው። ስለዚህ ይሄ ደግሞ ጆብ ግሬድ ይላል። ጆብ ግሬድ ማለት ሳላሪ ዲፔንድ ኦር እነዛ ነገሮችን ሌቪሉ ስንተኛ ሌቪል የሚለው ነው። እዚህ ጋር ደግሞ ቀጥሎ ያለው ሳላሪ ነው። ከዚህ ቀጥሎ ያለው ደግሞ ኳሊፊኬሽን ነው። ኳሊፊኬሽን ማለት የስንተኛ ዲግሪ ነው ወይስ ከግሬዱ ጀምሮ ማለት ነው። ከግሬድ ጀምሮ ነው ከሌቭል ዲግሪ ማስተርስ እንደዛ ስለሚጠይቅ እንደዛው እዚህ ጋር ደግሞ ኤክስፒሪያንስ ይጠይቃል። ልምድ ነው ወይስ ዜሮ ነው የሚለው ኖ ኤክስፒሪያንስ ሪኩዌስት ይላል ለምሳሌ ይሄኛው። ስለዚህ ኤክስፒሪያንስ አይጠይቅም ማለት ነው። በዚህ መልክ የተቀመጡ ናቸው። ብዛታቸው እዚህ ጋር ለዚህ ፖዚሽን ስንት ሰው ይፈልጋል? ለምሳሌ የአንደኛ ላይ ፖዚሽን 3 ሰው ይፈልጋል ማለት ነው። ወርክ ፕሌስ የት ስራ ቦታው የት ነው ማለት አድሬሱ ካሬንትሪ አድሬሱ የቱ ጋር ነው የሚለው ነገር ነው ማለት ነው። ስለዚህ እናንተን በዚህ መልክ እናንተን የሚመለከት ፖዚሽን ላይ አፕላይ ለማድረግ እዚች ጋር አፕላይውን ወደ 60 ምናምን አካባቢ ፖዚሽኖች አሉ። ከዛ ውስጥ ስንት ኛው ላይ አፕላይ ያደርጋሉ ብላችሁ ቼክ አደረጋችሁ በኋላ ለምሳሌ እዚህ ጋር 46ኛ ላይ ያለውን ሱፐርቫይዘር ፓሴንጀር ትራንስፖርት የሚል አለ። ስለዚህ እሱን ደሞዙን ቼክ አድርጌ እንደዛውም ስንት ዓመት ላልም ጠይቃል ዜሮ ነው ወይስ ብሻቱ የት ነው ሎኬሽኑ የሚለውን ቼክ ካረኩት በኋላ ሄጄ አፕላይ ለማድረግ እዚች ጋር እመጣለሁ። ሃው ቱ አፕላይ የምትለው ቅድም ያልኩ ላይ። ስለዚህ እዚህ ጋር ከመጣው በኋላ እዚች ጋር ሊንክ ተቀምጣለች። ለሁላችሁም በጣም ቀላል ነው። እዚህ ጋር ሊንክ ተቀምጧል። ይሄው እንደምታዩ ከዚህ በታች ያለችው እቺ ሊንክ ማለት ነው። ለሁሉም ወይ ደግሞ ይሄኛው ይሆናል ማለት ነው። በዚህ ከሁለቱ አንድ ሊንኩን ምን እናደርጋለን? ፕሬስ እናደርገዋለን ማለት ነው። ስለዚህ እኔ አንዱ ላይ ፕሬስ አደርገዋለሁ ተመሳሳይ ስለሆነ። ኦኬ በዚህ መልክ የዌብሳይቱ ይመጣልኛል ማለት ነው። ዌብሳይቱ በዚህ መልክ ወይ ደግሞ የፎርሙ ይመጣልኛል እንደማለት ነው። ዌብሳይት ሳይሆን የአፕሊኬሽን ፎርሙ በዚህ መልክ ይመጣልኛል። የመጀመሪያው ስራዬ ምንድነው? እነዚህ ነገሮች ሲሪየስሊ ማንበብ ይጠበቅባቸዋል። ለምሳሌ አፕሊኬሽን ኦንሊ ኒድ ቱ ሰብሚትድ ዋንስ አንድ ጊዜ ብቻ ነው ሰብሚት ማድረግ የምትችሉት። ከዛ በላይ ሰብሚት ካረጋችሁ ተቀባይነት የለውም ይላል። ስለዚህ እናንተ ይሄንን ነገር በደንብ አንብቡ። ከዛ በኋላ የምትፈልጉትን ፖዚሽን ከመረጣችሁት በኋላ አፕላይ ማድረግ ይጠበቅባቸዋል። በተጨማሪ እዚህ ጋር ምናልባት ዩር ኔም ይላል። እዚህ ጋር ፉል ኔም ፕሊዝ ቼክ ዘ ስፔሊንግ ይላል። ከዶክመንታችሁ ጋር የተያያዘ ቢሆን የተሻለ ነው። ኤክስፒሪያንስ ካላችሁ ደግሞ ሹል አፍተር ግራጁዌት ወይም ደሪቨል ማለት ከተመረቃችሁ በኋላ የሆነ ኤክስፒሪያንስ ካላችሁ እሱን መጻፍ ትችላላችሁ እንደማለት ነው። ስለዚህ በዚህ መልክ ይሄንን በደንብ አንብቡና ተረዱ። ይሄ ሁሉንም ብታነቡ ጥሩ ነው።
ለናንተም ከዚህ በላይ እንትን ያላችሁት እውቀት ስለምኖራችሁ እርግጠኛ ነኝ ብዙም አያስቸግራችሁም ብዬ አስባለሁ። እንግዲህ እዚህ ጋር የመጀመሪያ ስራዬ ምንድነው? ኢሜል ይጠይቀኛል። እዚህ ጋር መጥቼ ኢሜልን አስገባለሁ። ኢሜል ለማስገባት ይኖርብኛል። ልክ ይሄን ስትከፍቱ ኢሜል ጠይቃችኋል። ስለዚህ እኔ ኢሜል አስገባለሁ። ኢሜልን ይሄው እያስገባው ነው። ኦኬ ያው ኢሜልን አስገብቻለሁ። ኦኬ አውቶ ሴቭ ወርክ ኦኬ ያው በዚህ መልክ ኢሜልን ይጠይቀኛል። ኢሜል ከሌላችሁ ኢሜል ሊኖራችሁ ያስፈልጋል። ምናልባት ኢሜል ክሬት አላረጋችሁ ከዚህ በፊት ካላችሁ ኢሜል ክሬት እንዴት እንደሚደረግ አሪፍ ዶክመንት ሊሰራላችሁ ይችላል ማለት ቪዲዮ ሊሰራላችሁ ይችላል። ኦኬ አሁን ኢሜል ግዴታ ነው ይላል እዚህ ጋር። ስለዚህ ኢሜል ግዴታ ስለሆነ ኢሜል ይሄው ገብቷል። ሼር አይደረግም ብሎ ይነግረኛል ማለት ነው። ሶ እዚህ ጋር እንደምትመለከቱት አንድ ነገር እዚች ጋር እቺ ምልክት አይታችሁ ከሆነ ስታር ነገር አለች። ስታር ሆና ቀይ አያችሁ እዚህ ጋር ማለች። ወደታች እንደዚህ ድራግ እንትን ስናደርገው ብዙ ቦታ ላይ በየ 1 2 3 ባለ ቁጥር ይቀመጣል ማለት ነው። እዚህ ጋር ይሄው እዚህ ጋር አለች ማለት ነው። በዚህ መልክ ይሄ ግዴታ መሞላት አለበት ማለት ነው። እንደዛ ምልክት ካለ እሱን ካልሞላችሁ ማለፍ አትችሉም። ባዶ አድርጋችሁ ማለፍ አትችሉም እንደማለት ነገር ነው። ኦኬ የአፕሊኬሽን ካታጎሪ ይላል። ወደ መሙላቱ እንጀምራለን። አፕሊኬሽን ካታጎሪ ማለት የውስጥ ሰራተኛ ነው ወይስ አዲስ ነው የሚለው ነው። ኢንተርናል ነው ወይስ ኤክስተርናል ነው የሚለው። ከዛ ሰራተኛ ከሆንኩ በዚህ ነው የሚሞላው። አይ አይደለም ግን አዲስ ነኝ ካልኩት ደግሞ ኤክስተርናል የሚለው ላይ እሞላለሁ ማለት ነው። እኔ አዲስ ሰራተኛ ነኝ ቢል ልሙላ። ከዛ ፖዚሽን የትኛው ፖዚሽን ላይ ነው መሙላት የምትፈልገው የሚለውን ከሁሉም ፖዚሽኖች እዚህ ጋር አሉ። መጀመሪያ ምን ያስፈልጋል የሚለው ከላይ ቼክ አድርጋችኋል ብዬ አስባለሁ። ስለዚህ እዚህ ጋር መታችሁ ቅድም ያልኩት 46ኛ ላይ ሄጄ እኔ እሱን አፕላይ አደርጋለሁ። ይሄው እሱን ሰሌክት አደርጋለሁ። እሱን ቼክ ሳደርገው ለምሳሌ 45ኛ ላይ አደርጋለሁ ካልኩት ሁለቱ አንድ ላይ መብራት አልችልም። ስለዚህ አንዴ ብቻ ነው ማለት ነው መብራት የምልችለው። ኦፕሽናል ነች፣ አንድ ብቻ ነች። አንዷን ቼክ ስታደርጓት ከዛ በቃ ማለፍ ነው። ከዛ ፖዚሽን ውጪ ማድረግ አትችሉም ማለት ነው። ኦኬ እዚህ ጋር መታችሁ ስማችሁን ሙሉ ስማችሁ ቅድም እንዳልኩት እዚህ ጋር ስታር አላት። ስታር ስላላት እዚህ ጋር ግዴታ ነው ማለት ነው። ሰዓት ሙሉ ማለፍ አትችሉም። ለምሳሌ ይላል አበበ ተካ ይላል። እሱ ራሱ አበበ ተከለ። ስለዚህ ስማችሁን እዚህ ጋር አበበ ስሜን ነው የምሞላ እንግዲህ ወይ በሌላ ላድርገው ሀርሜ ጆብስ ሀርሜ ስሜ ይሁን ጆብስ የሚል ደግሞ የአባቴ ስም ይሁን። በዚህ መልክ አደርገዋለሁ። እናንተም ትክክለኛ ስማችሁን ታስገባላችሁ። ዘን ጀንደር ይላል ሜል ይበለው። ሜል ነኝ ሜል ይላለሁ። ዩር ኤጅ ኢን ነምበር ይላል። እድሜያችሁ በቁጥር 25 ይላለሁ። ሌላ ኤዱኬሽን ሌቭል ይላል። የትምህርት ደረጃችሁ ቢኤ ነው ወይስ ቢኤስሲ ነው ኤምኤ ነው ማለት እነዚህ ነገሮች እንግዲህ ፈርስት ዲግሪ ነው ወይስ ማስተርስ ነው ለማለት ነው። ሌላ ዲፕሎማ ነው ወይስ ሌቭል ነው። ሌቭል ሆኖ ደግሞ ቲቪቲ ላይ ስንተኛ ሌቭል ላይ ናችሁ የሚለው ነው። ወይስ ከአንደኛ ክፍል ጀምሮ ለምሳሌ ተላላኪ ምናምን የሚሉ ስላሉ ሜሴንጀር ምናምን ስለሚል ከዛ መምረጥ ትችላላችሁ። የትኛው ነው የሚለው እዚህ ጋር ትጽፋላችሁ። ቅድም አንደኛ ላይ ያዩት ቢኤስሲ ላድርገው እሱ ለዚህ ዲግሪ ነኝ ይላለው። እዚህ ጋር መጥቼ ፊልድ ኦፍ ስቴዲ ኦር የተማርከው በእንግሊዘኛ ለምሳሌ እኔ አካውንቲንግ ሊበለው ብዙ ጊዜ ስለሚል አካውንቲንግ ብዬ ጽፋለሁ። የተማርኩት ፊልድ በእንግሊዘኛ አካውንቲንግ ብዬ ጽፋለሁ። ይሄኛው የዲግሪ ከሆነ ግዴታ ነው። አይ ዲግሪ አይደለውም ግን ከአንደኛ ሁለተኛ ሶስተኛ ኦር ሌላ ሌቭል ላይ ነኝ ካልኩት ብዙም እዚህ ጋር ቅድም ያልኩት ኤክስ የለችም። ሌሎቹ ላይ ስታር ምልክት አለች። እዚህ ጋር ግን ስታር ምልክት እንደዚህ አይነት ስታር ምልክቱ አይለችም። ስለዚህ ኦፕሽናል ነው ማለት ነው። ኢፍ ኤኒ ያ ማለት ዲግሪ ላይሆን ይችላል ወይ ደግሞ ግሬድ የሌላችሁ ከሆነ እዚህ ጋር ምንም አትጽፉም ታልፋላችሁ ማለት ነው። ስለዚህ ማለፍ ትችላላችሁ፣ ምንም ችግር የለውም። ኤኒዌይ ግን እኔ አሁን አካውንቲንግ ስለመረጥኩት እዛ ጋር ደግሞ ዲግሪ ስለመረጥኩት ፖይንቴን ላስገባ። ለምሳሌ ፖይንት ማስገባት አስፈላጊ ሆኖ ከሆነ ማለት ነው። ዘን እዚህ ጋር ሲኦሲ የሚል አለ። እዚህ ጋር ደግሞ አሁንም ኦፕሽናል ነው።
ካላችሁ ሲኦሲ ካላችሁ ዲግሪ ከሆነ ለምሳሌ ዲግሪ ሆኖ ሲኦሲ የማይፈተን አለ። ማስተርስ ሆኖ ሲኦሲ የማይፈተን ይኖራል። ለምሳሌ ዲፕሎማ ኦር ሌቭል ሆናችሁ ግን ሌቭል 1 ላይ ኦር ሌቭል 2 ላይ ሲኦሲ የወሰዳችሁ ካላችሁ እሱን ማስገባት ግዴታ ነው ማለት ነው። ስለዚህ እኔ ለምሳሌ ሲኦሲ ላይ አለኝ ካልኩት ሲኦሲ መምረጥ እችላለሁ። ግን ሲኦሲ ከሌለኝ ማለፍ እችላለሁ። ሲኦሲ የለኝም፣ ስለዚህ አልፋለሁ። እዚህ ጋር የተመረቃችሁበት ዓመተ ምህረቱን ብቻ ነው የምትጽፉት። እዚህ ጋር ለምሳሌ አንደኛ ክፍል ከሆነ ግሬድ 1 ማለት ነው። ግሬድ 1 ላይ ግሬድ 1 ኦር ግሬድ 2 በስንት ዓመተ ምህረት ነው የጨረሳችሁ እንደማለት ነው። የተመረቃችሁ ሲባል ግዴታ ዲግሪ ኦር ማስተርስ ብቻ አይደለም። ለምሳሌ እኔ 10ኛ ክፍል የጨረስኩት 10ኛ ክፍል በ10ኛ ክፍል አፕላይ ያረኩ ከሆነ 2020 ከሆነ ስለዚህ በ2020 እዚህ ጋር 2020 ብዬ መሙላት ይጠበቅብኛል ማለት ነው። እንደዛ ካላረኩት አላልፍም ማለት አልፌ ሌላ መሙላት አልችልም፣ ግዴታ ነው። ይሄ ስታር ምልክቷ እዚህ ጋር አለች፣ ኦፕሽናል አይደለም እንደማለት ነው። ስለዚህ 2020 ብዬ ልሙላ እኔ። እዚህ ጋር ወርክ ኤክስፒሪያንስ ይላል። ወርክ ኤክስፒሪያንስ ግዴታ ነው። እዚህ ጋር አሁንም እዚህ ጋር የምታዩት ስታር ብሎ ተቀምጧል። አይ ሳልሞላ አልፋለሁ ካላችሁ አትችሉም ማለት ነው። አትሊስት ምን ታደርጋላችሁ? ኤክስፒሪያንስ ምንም የሌላችሁ ሰዎች ካላችሁ እንኳን አንድ ብላችሁ ብትሞሉ የተሻለ ነው። ለምን እዚህ ጋር ግዴታ ስለሆነ ወርክ ኤክስፒሪያንስ ግዴታ ሞልታችሁ ማለፍ ይኖርባችኋል ይላል። ኤክስ አስቀምጧል ማለት ነው። ከዛ በላይ ያላችሁ ሰዎች ሌላ መሙላት ትችላላችሁ። ሌላ እዚህ ጋር ስልክ ቁጥሩ ጠይቃችኋል። ስልክ ቁጥር ማስገባት ይጠበቅባችኋል። ስለዚህ ስልክ ቁጥር ላስገባ 0909 እያልኩ ይሄው አስገባው። ስልክ ቁጥራችሁን በዚህ መልክ አስገቡላል። ስልክ ቁጥሩ ማለት ያው ጥቅሙ ግዴታ ነው። ስልክ ቁጥር ማስገባት ይጠበቅባችኋል። በስልክ ቁጥር ነው ተደውሎ የምነግራችሁ ማለት ለኢንተርቪውም ለኤግዛምም ሊሆን ይችላል ለዛ። ስለዚህ ስልክ ቁጥሩ ያስፈልጋችኋል። እዚህ ጋር የምትኖሩት አሁን ካረንትሊ የት ነው የምትኖሩት የሚለው ነው። አዲስ አበባ ከሆነ አዲስ አበባ ለምሳሌ አዲስ አበባ ብዬ ልሙላ። አዲስ አበባ ብዬ ሞላለሁ። በዚህ መልክ እናንተ መሙላት ትችላላችሁ ማለት ነው። ይሄው አዲስ አበባ ብላችሁ ወይ ሌላ ቦታ ከሆነ ሌላ ቦታ ያላችሁበት ሎኬሽናችሁ መሙላት ግዴታ ነው ማለት ነው። እንደምታዩት እንግዲህ በዚህ መልክ ይሄንን ፎርም ሞላው ማለት ነው። ይሄንን ፎርም በዚህ መልክ ሞላው። ልክ ስትከፍቱ ኢሜል ጠይቃችኋል። ኢሜላችሁን ካስገባችሁ በኋላ ይሄንን ፎርም በዚህ መልክ ትሞላላችሁ። ልክ ይሄን ጨርሳችሁ ለምሳሌ እዚህ ጋር ጨረስኩት ማለት ነው። ኦኬ ጨረስኩ በቃ። እዚህ ጋር ሳብሚትድ የምትላለች ይሄንን ሳብሚትድ የምትላለች እዚች ጋር እሷን ፕሬስ አደርገዋለሁ። ሳብሚትድ የምትሏን ነካለሁ። ኦኬ ዩር አፕሊኬሽን ሃዝ ቢ ሪከርድድ። ስለዚህ አሁን ምን አደረኩት? ሪከርድ አድርጓል። ስለዚህ ተቀብለዋል ማለት ነው። አፕሊኬሽኑን ጨርሷል ማለት ነው። እዚህ ጋር የመጨረሻ ላይ ምን ይላል? ኖቲስ ይላል። እዚች ጋር ኖቲስ ብሎ ፕሊዝ ዱ ኖት ሰብሚት ሪፕሌትድ ይላል። ድጋሜ እንዳትሞላ አዘርዋይዝ ሬጅስተር ዊል ቢ ካንስልድ አውቶማቲካሊ ይላል። በዚህ ኢሜል ድጋሜ ከሞላችሁ ምን ይሆናል? ካንስል ይሆናል ማለት ነው። ስለዚህ ድጋሜ እንዳትሞሉ። አሁን አንድ ሞልታችኋል፣ ጨርሰናል ማለት ነው። በዚህ መልኩ ሁላችሁ መጨረስ ትችላላችሁ። እንግዲህ ወደ ዩቱባችን ስለመጣችሁ ደግሞ አመሰግናለሁ። ኖቲፊኬሽን እንዲያደርግላችሁ እንደዛውም ያው ሰብስክራይብ በማድረግ ሌሎቹን እንድትከታተሉን ጠይቃለሁ። መልካም ቀን።